ኤላስ አደረው ይባላልሁን የምስራቅ ባራቾ ወረዳ የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ሊቀመንበር ነኝ። የትራንትና ምርጫ ጉዳይ የመራጩ ህዝብ ድምጽ የሰጠበትን ወይም እየሰጠው ያለበትን ጉዳይ ባጭሩ በእኛ ፓርቲ ላይ የደረሰውን አፈናና ተጽዕኖ በግልጽ ባጭሩ ለማስቀመጥ ይፈልጋለሁ። አንደኛ በሰባሉት ምርጫ ጣቢያዎች ከነበሩት በዚህ ወረዳ ስር ባያሉት ምርጫ ጣቢያዎች ከዚህ ተቀማጭ ታዛቢዎችን ትላንት ወዲያ ሊከን ትላንትና በዛ ቦታ ተቀምጦ በጊዜ ገብቶ እንዳይታዝቡ ከ12 ሰዓት ጀምሮ ነው ህዝቡ ድምጽ የሚሰጠው። በዛ ቦታ እንዳይቀመጡ ተባሮ ነው ተመልሶ መጥቶ ወረዳ ምርጫ አስፈጻሚ ቢሮ እና ለኛ ሪፖርት ያደረጉት። ይሄንን ባጭሩ ወረዳ ምርጫ አስፈጻሚ ቢሮ አብረን ሄደን የፓርቲ ተወካይ እስከመሆኔ መጠን ለወረዳ ምርጫ አስፈጻሚ ሐላፊ ዋና አስተባባሪ አቶ ያዕቆብ ዮሴፍ ቃቴቦ የሚባል ነው። ሁለተኛ አቶ ያዕቆብ ማርቆስ የሚባል ነው። ሶስተኛ ሴት ልጅ በዛብነሽ የምትባላለች የአባቷን ሲማላቂን ሶስቱም ባሉበት እነዚህ ተባሮ መጡ የኛ ታዛቢዎች ምን ይላሉ? እነሱ በሌሉበት ገዢ ፓርቲ ለብቻ ሊወዳደር ነው ወይ ብዬ ባስቸኳይ በመኪና እዚያ እንዲደርሱ አድርጉ ብዬ የራስንም ሪፖርት አቀረብኩ። እናደርሳለን እያሉ ችላ እያሉ ሁለቱም ማለት 22ቱም ታዛቢዎች እዚሁ እያሉ እኛ ሄደን እንመጣለን ብሎ ቀደም ብሎ እነሱን እዚሁ ጥሎ በእነሱ ጽፈት ቤት ጥሎ ሄዶ ገዢ ፓርቲ ብቻ ምርጫን እንዲያካሂድ አድርጓል። ሁለተኛ በሰባሉትም ምርጫ ጣቢያዎች በሌሎች በተቀሩ ቀበሌያት አንደኛ በሽርቆ ገፈርሶ፣ ሁለተኛ በጢሎ ኩቢ ዲንቱ ሁለት ምርጫ ጣቢያ ነው ያለው። ሶስተኛ ዶንጎሮ ቀበሌ አንድ ምርጫ ጣቢያ ነው ያለው። አራተኛ ወራሞ ቦንኮያ ሶስት ምርጫ ጣቢያ ነው ያለው። አምስተኛ አዋርካሳ 01 አንድ ምርጫ ጣቢያ ብቻ ነው ያለው። በእነዚህ በአምስቱም ቀበሌያት በጠቀስኩት ምርጫ ጣቢያዎች የኛ ወኪሎች ሳይደርሱ ነው ድምጽ መስጫ ኮሮጆ ተከፍቶ ሞልቶ ያደሩት። ሶስተኛ በያ ምርጫ ጣቢያ ህዝቡ ድምጽ እየሰጣ በዋለበት ቦታ ገዢ ፓርቲ ካድሬዎችና ገዢ ፓርቲ ከፍተኛ አመራሮች ማለትም የክልል፣ የዞን፣ የወረዳ አመራሮች፣ የቀበሌ አመራሮች፣ ታጣቂዎች፣ ከፍተኛ መካከለኛ፣ ዝቅተኛ ካድሬዎች መራጩ ህዝብ ባለበት የመራጩን ህዝብ ድምጽ በማደናበር ምን ልታመጡ ነው ብሎ ለማስፈራራት ልዩ ኃይል ታጣቂ ኃይል ባጠገቡ ነው ያለው። ፖሊስ አባላት ከዞን እስከ ወረዳ ድረስ ያሉት በየምርጫ ጣቢያ ተሰማርቶ እያስፈራሩ እነዚህ ባለስልጣናት ምን ልታመጡ ነው በዚህ ላይ ጨምሩ ብሎ መራጩ ህዝብ መታወቂያ ካርዱን ይዞ ሲመጣ ካርዳቸውን ከነሱ እጅ የወረዳና የዞን ለምሳሌ ማርቆስ ሌረንጎ ይባል ድሮ የሀዲያ ዞን ዋና አስተዳዳሪ ሆኖ በሌላ ጉዳይ ከስራ ወርዶ ያለውን ከዞን አምጥቶ እሱ እያስገደደ የወረዳ አመራሮች እያስገደዱ ነው ህጋዊ የሆነ ድምጽ እንዲሰጡ ያደረጉ። ተሰርቆ የወጣውን ጨመሩ እንጂ እዚያ ምርጫ ቦታ የተሰጠውን በፍጹም አልተቀበሉም። መራጮችን አልመረጡም። ለወደፊቱ ግን ዴሞክራሲው የት አለ? ዴሞክራሲ አለ ወይ? ዴሞክራሲ በኢትዮጵያ የለም ነው የምንለው እኛ እንደ መድረክ አባል ወይም እንደ መድረክ ፓርቲ የወረዳ ሊቀመንበር። በአጠቃላይ እንደ ምስራቅ ባዳቾና እንደ ሀዲያ ስናይ በኦል ሀዲያ ላይ ሰውዬን መርጧል፣ ሁሉም ዜሮ ነው። እናወግዛለን። ላደረጋችሁ ተሳትፎ እጅግ አድርጌ በፓርቲና በራሴ ስም አመሰግናለሁ። ጨርሻለሁ። አሜን። ጋዜጠኞች ጥያቄ ትወስዳላችሁ? አዎ። የመጀመሪያው ጥያቄ የሚሆነው እንግዲህ ውጤቶች እየተለጠፉ ነው በተለያዩ የምርጫ ጣቢያዎች። እናንተ በደረሳችሁ መረጃ መሰረት አርብ ዕለት እናሸንፋለን ሲሉ ነበር። አሁን ያለውት መረጃ ምንድነው? ምን ይመስላል? ምርጫውስ ዴሞክራሲያዊ አይደለም ለማለት የገፋፋችሁ ምንድነው? ትክክል ነው። እኔ እንደ ድሮም ፍታዊና
ዲሞክራሲያዊ ምርጫ ይካሄዳል ብዬ ነው ህዝባችን ውስጥ ገብተን የህዝባችን ስነልቦና እና ፍላጎቱ ማንን ምንን ለመምረጥ እንደተዘጋጀ ስለሚያውቅ በእርግጥ ትላንት ወዲያ አጭር መግለጫ ሲሰጥ ህዝባችን ይመርጣል ብለን ወይም ብዬ ገምቻለሁ ግን ነገር ግን አሁን ትላንትና የተደረገው ነገር በህገወጥ መንገድ ፍታዊ ባልሆነ መንገድ በግዴታ የመረጡበት ባለስልጣናት በግዴታ የመረጡበትና በግዴታ ያስመረጡበት ያስገደዱበት የአፈና ምርጫ ውጤት ስለሆነ ይሄንን ያው ቅድምም ብያለሁ ቢለጥፉም እንደ ፓርቲያችን አንቀበልም ሰላማዊ ትግላችንን እንቀጥላለን እነሱ በየምርጫ ጣቢያ ለጠፉትን እና ህዝቡ መርጦ ሳይሆን በራሳቸው ጊዜ በግዴታ ኮሮጆ ውስጥ የሞሉት ስለሆነ የነሱን ውጤት አንቀበልም ሰላማዊ ትግላችንን እንቀጥላለን ለዓለም ማህበረሰብ እናሳውቃለን ለኢትዮጵያ ህዝብ እናሳውቃለን ሰላማዊ ሰልፍ ይቀጥላል እኛ ወዲያራ ምንም ቆዝመን ወደ ቤት አንገባም ማን ይቀበለው ነው እዚሁ ጋር ተገናኘን ትናንትና የዚህ ከተማ ላይ ከሄዱ ምርጫዎችን የምርጫ ጣቢያዎችን አይቼ ነበር ለምሳሌ የጤና ኬላ አካባቢ ሬድስ አንድና ሁለት ታተ መናሃሪያና ማክማማ ምንት ምርጫ ጣቢያዎች አይቼ ነበር እና እዛ አካባቢ ያሉ የእናንተ ታዛቢዎችን ወይም ወኪሎችን አይቼ ነበርና አነጋግሬም ነበር እዛ ላይ የነበሩ አንዳንድ የመድረክ ወኪሎች ምርጫው በሰላማዊ መንገድ እየሄደ እንደሆነ ሲነግሩ ነበር አሁን እርሶ ከሚሰጡት መግለጫ ጋር የነሱ ሰዎች አስተያየት አይጋጭም በእርግጥ ትክክለኛ ጥያቄ ነው እኔ በጣም እንደው ከትላንትና ሰምቼ በስሜት ውስጥ ገብቼ ነው ከካቢ ዘጋቢዎች ውጪ ወይም ከጀርመን ዘጋቢዎች ውጪ ያላችሁት የጋጂ ፓርቲ ካድርነትን ስራ ሊስት ለመስራት ነው መጣችሁት ለምን እንደነሱ ይባል እንደም እኔ ስሜት ውስጥ ገብቻለሁ እናንተም ስሜት ውስጥ ገብታችሁ ፈልገን እንኳን አላገኘንም ሲትሉ አግኝታለ ተገናኝተናል ብያለሁ እንዳንተ ያሉትን ብያለሁ ትላንትና ከዛ በኋላ ራስ የጸራው ዲስል አው ለጥያቄ አጭር መልስ አው ትክክል ነው ሾኔ ከተማ አምስት ምርጫ ጣቢያዎች ናቸው ያሉት ጸራይድስ ምርጫ ጣቢያ ስነስራት በኋላ ተነጋ እኛ መግለጫ ሳንሰጥ በጅምሩ ላይ ህዝቡ ድምጽ ይሰጥ እኛ ድምጽ ሳንሰጥ ሲገባል ወደ እኛ ማመልከት ሲገባቸው ሰጡትን ተቃውሞ አቅርበናል ገምግመናል አሁንም በጸራይድስ ምርጫ ጣቢያ 02 ምርጫ ጣቢያ እዚ 01 ሃሌታ ምርጫ ጣቢያ አቶ ሙልጌታ እሺ ተሰጠን አቶ ተሾማ ካሳም ተሰጠን ሶስተኛ አቶ ማቴዎስ ማሲሪ ያገኘ ጤና ኬላ ምርጫ ጣቢያ ያሉ ሰውየም ሶስቱም በጸራ ማለት በታተም 03 ምርጫ ጣቢያ እዛ ጋ ታተም ግል ትምህርት ቤት አካባቢ ያለው እዚ በ04 ምርጫ ጣቢያ የተወከለው ልንድ ያላቸው ልንድ የሌላቸው ማሉ ከፓርቲ መሪዎች ገለልተኛ በሆነ መንገድ በግል በተናጠል የሰጡት ከግንዛቤ ማነስ ምክንያት የሰጡት መግለጫ ስለሆነ ያ የተሰጠው መግለጫ እንዲሰረዝ እንፈልጋለን ፍታዊ ያልሆነ ምርጫ ፍታዊ ነው ብሎ መስጣታቸው ከአግባብ ውጪ ነው እንደ ፓርቲ የፓርቲ አባላት ለፓርቲ ደንብና መመሪያ ነው መገዛት ያለባቸው ያንንም ለማስተውስ አልቻሉም የገዢ ፓርቲ ድንፈታና ማስፈራሪያ ዛቻ ህጋዊ በሆነ መንገድ ድምጽ ለመስጣት የመጣውን ህዝብ የሚያስቀድበን ሃይ የሚል ሰው በሌለበት የተቀመጡ ስለሆነ ተተናብሮ ነው የሰጡት ይህንን እንደ ፓርቲ እንዲሰረዝ ነው እኔ አቤት የሚያቀርበው መልካም አንድ ጥያቄ ልጠይቅ እኔ እንግዲህ እርሶም በስልክ ደውለው በትናንትናው ዕለት የድምጽ አሰጣጥ ሂደቱ በቀጠለበት ወቅት ከእኛ ጋር ተነጋግረዋል ከአሜሪካ ድምጽ ሬዲዮ ጋር እንግዲህ ባቀረባቸዋቸው ሁለት የምርጫውን ሂደት ያደፈረሱ ያላቸዋቸው ለምሳሌ 22 በ22 የምርጫ ጣቢያዎች ታዛቢዎቻችሁ መባረራቸውን ገልጻቸዋል ከዛም በተጨማሪ የድምጽ መስጫ ወረቀት በድምጽ መስጫ ሳጥን ውስጥ በማጨቅ የገዢው ፓርቲንና ሌሎች አካላትንም ተከሳላችሁ እርሶ በተከሷቸው ቀበሌዎች በእግር ድረስ ሄደን የተከታተልናቸው አሉ ለምሳሌ እንደ ቡርጌታ ያሉ አካባቢዎች አምቡርሴ አቶ አዳነ ገርማሞን ያነጋገሩ ጋዜጠኞችም አሉ በአጠቃላይ በእነኚህ አካባቢዎች በሄድን ጊዜ ታዛቢዎቹ በቦታው አሉ እንዲሁም የሰማያዊ ፓርቲና የሌሎች ፓርቲ ታዛቢዎችም ቢሆኑ የእናንተ የመድረክ ታዛቢዎች የገለጹትን እነሱ እንዳልተመለከቱና ከእውነታው የራቀ እንደሆነ ሲገልጹ ቆይተዋል በዚህ ላይ ምን አስተያየት አለው ሪሊት እጅግ በጣም ጥሩ ነው ቅድም አሁን በገለጽኩት በእርግጥም አሁን ሀያሪቱ ቀበሌ አባላት የተባረሩበት ተቀማጭ ታዛቢዎች የተባረሩበትን ከዚህ ቀበሌያት ጋር አናገናኝም
أدانا غرما مو تبالة بأندنيا أمبورسي بروسيفر بينا بيتروس يتولد دوبات أكبابي لجنو اسم بهون قدم يشونين تياكي تتأييك يالون إندا شوني تكماج وكيلوشم اسم يجنزابي مانس لنوري چلال بأسطان لأي ستتو يميفاس أميبات يتوغا من ملونين سائر ردانو سمايا أنانو سلاماي ما فيتاي مرچاي تكدارو يالو isuni mini kaumale ni da party sira samayay party na sira kinijit izia kababi bagilts mini nagaro samayay party na kinijit andum samayay party tirankina imatta wutat addis wutat party no baidimin biun padimdim biun leloch kazi bafit angafawno haya arat amat bulu yekoyu party ochin ginzabe yazum adullun kala yamit minalbat yetamaru إلى بعدني كليل بعدني تاري أنديب سماه بارتي بعدها كم درجة أكيد يالله لفارتي أمراروش لينوروش لالو سماه بارتي إزيدا إتشو وكيلوشين كمان يوصلو كعاجي بارتي نوصلو تي إنيان تايقو لالو لم سالين إني بزادر ما بتنو ينسون سين لما غورا فارللم إنيان في تايقو سيرة ترى ترن ولكن ثق آميوش ناتشو إيه ولتون كريجيتنا سماه بارتي يجاجي بارتي أبادتين إيشو وكيلا درجو سلاك ربونو كغردا جاجي وهم كجاجي بارتي أممرا روزgar ثمساترو بنيالاي ماسرة جوش لمو نيك ربو بارتيش ناچونجي ولتوم إن من يالو نيالو تزيلاي تفوق أكاري سماي بارتيوش يسماي بارتي وكيلوتشن دزيوم ليلوتش تكواني بارتيوتشن أممرا شو دعمو يراسا شون يمرج آت هذابيوتشم ونجلا يا كربا شو نعلا شو؟ أو إيه تنش كمدرك مرهوتشم كيتببر بوليسيوتشم كار يراك أي مسألة؟ أكثر بعدين بيتروس ينن قصدا مغلشة بمدرك سمن دمت ساتو ياو كارن؟ طرو أو إني بطلعي سلا أتكرر سلا بارتي أчинينا بارتي أчин لا يدرسون غدا أчин بتملك كذا. باوردة درجة بمرشا وزي مالي بدمس مشايلات بجنبوت أسرة سيدسملاي مغلشة إندنسيت يتوسنو ميديا سراتنيوشين باياوكم إننتن يتوسنو ميديا سراتنيوشي مات ألو باوسانم باشاشمني مسماري مية ماتونا تشو نا إنزاني باقبابو أسنا قدو لن تأيكوت إياكي ملاش ستو يملون لغال باوني منقد جلس أدرجو نقرأهم يال سامي تشالون ليلا هوني تيجكن ترتارن هوني تيجاكين دينور يادر رجعو تران تينا ميرشا في تاوينا ديمقراسي ميرشانو بلو أستهت نسيتو بيا ميرشا تابع تكملتو سماهنا سماهي بارتينا كنيجيت بارتي أبادات غداي سيلانا سونو ننتيجاكي لتأكل بشاركو سماهي بارتي ميرشا في تاوينو ديمقراسيا ويناو على لون. لأن يعني قلتوا تنان تاك الربع شواتشوا زرزر يهونو يمرجعون هيدا تاستجوا قولو إنك فاتونو يلا شواتشوا. بهاولت مرجع تابيوش نداي تازوي تبررو يمرجع تازبيوش منوراتشوا. ولتن يا دكمو يدم مسجع وركات تاجقوال بميلك الربو ناتشوا. من الوقت عندو تازبي كجرباوت كونو يجنيالو ببرجي تاين ببرود. ننجنون يتاو تشاسمل كتونو يتا يكنون جاتا كلا يمرجع هيدا تونا دللا. بزانجيزي يسطو يبرغيتا يلايال يبرغيتا يلايال يبرغيتا تيكيكيل نو غاي مننا منو ابالاچين نو بلغيتا مرچا تابيا يتقمطو هلتوم كاني حوالا يالوم هلتنيو مالله يبلغيتا وچ فيتاوي مرچا ايدلم بلو يسطوت انيا من دغفو نو يالون اكيد سرات بالو منغد دنس ماشا ايلت ستاتوس اندات غبو باتيكيكيل يالون نيتا لزغابيوچ وين لا ميديا سراتنيوچ مالاتيم لا غازيتنيوچ تيكلنيا تياكي بتأييكو ملاش مستاتي چلالاچو اقباب يالونه دو سرابي سرر يعني بمو لمزقبو زقابيوش ريپورت آقربو سباي ممتن انبات اباتي كوميشن بمتن ريپورت آدرگو يمني لبتن ساتنال انسو يساتوتن اني مدقفونو پارتين مدقفونو يه پارتين مريرو بتكتلا منغن ومرشو فتاوي ادلن دموقراسي ادلن بلو يبول قطع توقعه يسطوت إني من دقفونه. نقدر قل عندنا أمبرسي بهودة تمرجات أبيا
የተቀመጡ የሌሎች ፓርቲዎች ቅድም የተቀስኩት ፓርቲ አባላትና እዚህ ላሉ ጋርዴ ላይ በሌላ አካባቢም ሰማይና ሰማይ ፓርቲና ቅንጅት ፓርቲ ተወካዮች እና የነሱ እጩ ተወዳዳሪም ሊሆን ይችላል ምርጫው ፍትሃዊ ዲሞክራሲያዊ ነው የሚባለውን መረጃ ከኛ ተወካዮች ማለትም ከኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ተወካዮች ምን መረጃ ሰምቻለሁ እነሱ በተቀመጡበት ቦታ ሁሉ በመንገድ ላይ በጋጠሩም ሆነ በከተማ ባያፈርነታ ምርጫው ሰላማዊ ዲሞክራሲያዊ ምርጫ ነው የሚሉትን ነው አስተያየት ሲሰጡ ያሉት ይሄንን እኛ እንደ ፓርቲያችን እነሱ ሰጡት እነሱ ይበሉ እንጂ ምርጫው ዲሞክራሲያዊና ሰላማዊ ታማነት ያለው ምርጫ አይደለም የሚሉን እየተቃወመን ያለ ነው እናመሰግናለን እናመሰግናለን